ጤና ይስጥልን ውድ ተመልካቾቻችን፣ ይህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ ወቅታዊ የተሰኘው ፕሮግራማችን ነው። ዛሬ በኢቲቪ ወቅታዊ ፕሮግራማችን የሴቶች ተሳትፎና ተጠቃሚነት በኢትዮጵያ ፖለቲካ፣ በኢትዮጵያ ኢኮኖሚና በኢትዮጵያ ማህበራዊ ዘርፎች ውስጥ ምን ይመስላል? የሴቶች ጥቃትስ አሁን ላይ ምን ደረጃ ላይ ነው? እንዲሁም የህፃናት መብትና የተለያዩ ማህበራዊ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። የዛሬው የኢቲቪ ወቅታዊ እንግዳችን የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው። አብራችሁን ቆዩ። ዛሬ የኢቲቪ ወቅታዊ እንግዳችን ሆነው ጊዜዎትን ስላበረከቱልን በተመልካቾች ስም በቅድሚያ ከልብ እናመሰግናለን። እኔም አመሰግናለሁ። የኢፌዴሪ ህገ መንግስትን መነሻ እናርግና በህገ መንግስቱ አንቀጽ 35 መሰረት ኢትዮጵያ ሴቶች በአገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ እኩል ተሳታፊና ተወዳዳሪ እንዲሆኑ ይደነግጋል። እንደዚሁም ከጥቃትና ከተለያዩ አሉታዊ ተጽዕኖ ከሚያሳድሩ ነገሮች እንዲጠበቁም ጭምር ይደነግጋልና ይህንን ከማስጠበቅ አኳያ የሴቶችና ማህበራዊ ጉዳይ ሚኒስቴር ምን ያክል ኃላፊነቱን እየተወጣ ይገኛል? አመሰግናለሁ። እንግዲህ የሴቶችን ተሳታፊነትና ተጠቃሚነትን ለማረጋገጥ እንደ መንግስት በጣም ሰፊ ስራዎች እየተሰሩ ይገኛሉ። የሴቶችና ማህበራዊ ጉዳይ ሚኒስቴርም ከተሰጠው ተግባርና ኃላፊነት አንዱ ሴቶች በኢኮኖሚ በማህበራዊና በፖለቲካው ዘርፍ ያላቸውን ተሳትፎ ማሳደግ ነው። ከዚህ አንጻር በተለይ በተለያዩ ስራዎች ላይ የሚገኙትን ከመንግስት ስራም ውጪ በንግድም ሊሆን ይችላል በግል ስራዎች ላይ ያሉ ሴቶችን የአመራር ሰጭነት ስልጠና በመስጠት እንዲበቁ በማድረግ የሴቶች የአመራር ፑል ማዘጋጀት ነው። ከዚህ በተጨማሪ በኢኮኖሚ ተሳታፊነታቸውን እና ተጠቃሚነታቸውን ለማረጋገጥ ሰፊ ስራዎች እየተሰሩ ይገኛሉ። በዚህም በተለይ ባለፉት 6 ወራት ከ1 ሚሊዮን በላይ የሚሆኑ ሴቶች የቁጠባ ላይ እንዲሳተፉ ማድረግ ተችሏል። በብድር አገልግሎት ደግሞ ከ800 ሺህ በላይ የሚሆኑ ሴቶች ተጠቃሚ እንዲሆኑ ማድረግ ተችሏል። መልካም። የፖለቲካዊ ዘርፉን ተሳትፎ ስንመለከት እውነት ነው ከትላንት ዛሬ ሴቶች ወደ አመራርነት ወይም ወደ ኃላፊነት ቦታ ላይ መምጣት ላይ ለውጦች እያየን ነው። ነገር ግን ውሳኔ ሰጭነት የሚባለው ደረጃ ላይ መምጣት ላይ በቂ ነው ማለት እንችላለን ወይ? እንግዲህ በውሳኔ ሰጭነት ስንል በተለይ በአስፈጻሚው ያሉ የሴቶች ድርሻን 50% እንዲሆኑ ሴቶችን ማስቻል አንዱ ትልቅ ምዕራፍ ነው ብዬ አምናለሁ። አሁን በእርግጥ 41% ላይ ነው ያለ ነው። ስለዚህ ቀጣይ ስራዎች ይጠይቀናል ማለት ነው። በከፍተኛ የመንግስት ኃላፊነት ደረጃ ላይ በዛ ልክ አለ። ወደ ታች ስንወርድ ግን በተለያዩ በክልል መዋቅሮች ስንመለከት በዛ ልክ ሆኖ አናገኘውም። ለዛም ነው ስራ መስራት ያስፈልገው። ብዙ ጊዜ እንግዲህ ሴቶችን ወደ አመራር ለማምጣት ከብቃትም ጋር ጭምር መሆን እንዳለበት እናምናለን። ቁርጠኝነቱ ልክ በፌዴራል ደረጃ እንዳለው እስከ ታች ድረስ ሊኖር ይገባል ብዬ አምናለሁ። ምክንያቱም በወረድን ቁጥር ሪፕሬዘንቴሽናቸው እየቀነሰ ነው። የቁጠባ ተጠቃሚነት፣ የብድር ተጠቃሚነት እንዲሁም የስራ እድል ፈጠራ ተጠቃሚነት ላይ የተነሱት ነገሮች መልካም ናቸው ልንል እንችላለን። ነገር ግን የኢትዮጵያ ኢኮኖሚ አጠቃላይ ኢኮኖሚው ላይ የሴቶች ድርሻ እንደዚህ ነው ብለን መግለጽ የሚያስችለን ነገር አለ? በገጠር አካባቢ ላሉት በተለይ በከተማም ላሉት የሴቶች የልማት ህብረት እንዲመሰረት በማድረግ ራሳቸውን አደራጅተው ትልልቅ የሀገራዊ ኢኒሽቲቮች ውስጥ በመግባት የራሳቸውን ስራ ፈጥረው ለሌሎችም ደግሞ ስራ እድል የፈጠሩ ሴቶች አሉ። ይሄ በኢኮኖሚው ቀላል የሚባል አይደለም ያለው አስተዋጽኦ። ከዛ በዘለለ ግን በተለይ አንፔድ ወርክ የምንለው አለ። ይሄ የማይከፈልበት የቤት ውስጥ ስራዎች እነሱ መተመን ቢችሉ ኢን ቢሊየንስ ነው የምናጣ ያለው። ተከፋይ ባልሆነውም የስራ መስክ ላይ ሴቶች መሰማራታቸው እንደ ሀገር ለኢኮኖሚ እድገት ከፍተኛ አስተዋጽኦ አለው ብዬ አምናለሁ። ሀገራዊ ምክክር እየተካሄደ ነው፣ በሀገር አቀፍ ደረጃ ሂደት ላይ ነው።
እሱን እንደ አንድ ምሳሌ ማንሳት እንችላለን። በተካሄዱ እስካሁን በነበሩ የሰላም ድርድሮች የፕሪቶሪያውን የታንዛኒያውን ማንሳት እንችላለን። እንደዚህ አይነት ትላልቅ የሰላም ግንባታ ስራዎች ውስጥ የሴቶች ተሳትፎ ምን ያክል ነው? እንግዲህ በህዝብ ተወካዮች ምክር ቤት ያለን ውክልና ብንመለከት የሴቶችን ወደ 41% የሚሆኑት የህዝብ ተወካዮች ምክር ቤት አባላት ሴቶች ነን። ከዛ በተጨማሪ ቅድም እንዳነሳሁት የተለያዩ ህጎች በሚወጡበት ጊዜ ውይይት በሚደረግበት በሚኒስትሮች ካቢኔም 41% የሚሆኑ ሴቶች አሉ። እነዚህ ትልልቅ አገራዊ አጀንዳዎች ወይም ደግሞ ትልልቅ አገራዊ ጉዳዮች ውሳኔ የሚሰጡባቸው አካላት ናቸው። ከዚህ አንጻር ሴቶች ተሳትፎ እያደረጉ ነው ማለት ይቻላል። በሀገራዊ ኢንክሉሲቭ ናሽናል ዲያሎግ ስንመለከትም የሴቶችን ተሳትፎ ከኮሚሽኑ ጋር በጋራ በመሆን ሌሎች መንግስታዊ ያልሆኑ ተቋማትንም ማህበራትንም የሴቶች ማህበራትንም እንዲሳተፉ በማድረግ በተለይ ከቀበሌ ጀምሮ ሴቶች ተሳታፊ መሆን የሚችሉበትን ሰፊ ስራዎች ሰርተናል። ምክንያቱም ካለነሱ ተሳትፎ በሴቶች ላይ የምናደርገው ብቻ ሳይሆን እንደ ሀገርም የሚሰምር ጉዳይ አይሆንም። ያንን ግን በየደረጃው ያለውን የማረጋገጥ ስራዎች መሰራት አለባቸው ብዬ አምናለሁ። ከዚህ በተጨማሪ የትራንዚሽናል ጀስቲስን በተመለከተ ትልቅ እንግዲህ ሀገራዊ የሆነ የህግ ማዕቀፍ ተዘጋጅቷል። ይሄ የህግ ማዕቀፍ ሲዘጋጅ በአዘጋጁ ተቋም ብቻ ላይ ሳይሆን የተለያዩ የሴቶች አደረጃጀቶችና ማህበራትም እንዲሳተፉ በማድረግ እንደ ሚኒስቴር መስሪያ ቤታችንም ኃላፊነታችን በመወጣት በደንብ እንዲታይ ተደርጓል። በተለይ የጾታዊ ጥቃትን በተመለከተ የጥቃት አድራሾች ተጠያቂነትን ከማስፈን አኳያ ምን ደረጃ መሄድ አለበት የሚለውን ከፍትህ ሚኒስቴር ጋር በጋራ በመሆን በደንብ የሰራ ነው ነው። አሁንም ድረስ አስገድዶ መድፈርን ጨምሮ ሴቶች ላይ አሲድ መድፋት፣ አፈና፣ ጠለፋ እንዲሁም እስከ ነፍስ ግድያ ድረስ የሚያደርሱ አሰቃቂ ጥቃቶችን እያየንም እየሰማንም ነው። ይህንን ጉዳይ ሚኒስቴር መስሪያ ቤቱ እንዴት ነው የገመገመው? በሀገራችን በተከሰቱ የሰላም እጦት ችግር ምክንያት፣ ግጭቶች ምክንያት፣ በተፈጥሯዊ ችግሮች ምክንያት አሁን ድርቅ፣ ጎርፍ በተከሰተባቸው አካባቢዎች፣ በኮሮና ወቅት ብንመለከት የጥቃት አይነቶቹ እየተቀያየሩ የሚሄድበት ሁኔታ እንዳለ ማየት ችለናል። ከዚህ አንጻር ትልቁ ነገር አንደኛ የምንሰራው መከላከል ላይ ነው። የሴት ልጅ መጠቃት የሀገር መጠቃት ነው፣ የራሴ መጠቃት ነው የሚለውን ነገር ማወቅ እንዲችሉ ግንዛቤ የመፍጠር ስራዎችን ነው። ከዚህ አንጻር በተለይ ትልልቅ የሆኑ ኩነቶችን የ16 ቀን ጸረ ጾታዊ ንቅናቄን በመፍጠር መቼም የትም በምንም ሁኔታ የጾታዊ ጥቃትን ዝም አልልም የሚል ትልልቅ ሞቶዎችን በህብረተሰብ ውስጥ እንዲሰርጽ በማድረግ ግንዛቤ መፍጠር፣ የመከላከል ስራዎች ቀድሞ እንዲሰሩ ከማድረግ የሆትላይን ሰርቪሶችን አሁን በነጻ የስልክ መስመር ጥቃቶች ከመድረሱ በፊት ጥቆማዎች ማድረግ እንዲችሉ በተለያዩ ክልሎች ያሉ ቢሮዎቻችን ይህንን ስራ ይሰራሉ። እንደ ሚኒስቴር መስሪያ ቤት ጥቃት ተፈጽሞ ስናገኝ ጥቃት የደረሰባቸው የሚያገግሙበትን ከሕክምና ከስነ ልቦና አገልግሎት በተጨማሪ የህግ አገልግሎትም የሚያገኙበትን የአንድ ማዕከል አገልግሎት ብለን የአንድ ማዕከላትን የመገንባት ስራዎች በተለያዩ ክልሎች ላይ በስፋት ሄደንበታል። በተለይ የግጭት አካባቢዎች ላይ መንግስታዊ ካልሆኑ አጋር አካላት ጋር በጋራ በመሆን ሰፊ ሀብት ሞቢላይዝ በማድረግ ስራዎችን ሰርተናል። መከላከሉ ላይ ምናልባት የተሰራው ስራ ውጤት ተኮር ነው ብለው ያስባሉ ወይ? ውጤት ተገኝቶበት ከሆነ እየቀነሰ ነው ወይስ እየጨመረ ነው? የእናንተ ጥናት ምንድነው የሚያሳየው? ጥቃት ከጥናት አኳያ እንግዲህ በቅርቡ በ2016 የሚሰራ ዲኤችኤስ አለ፣ የዲሞግራፊክ ሄልዝ ሰርቬይ። በተለይ በጤና ላይ ካለው ልዩ ትኩረት ተሰጥቶ እየተሰራ ያለው
የጾታዊ ጥቃትን ወይም ደግሞ የወሲባዊ ጥቃትን ሁለቱንም አካቶ ምን ደረጃ ላይ ነው ያለው የሚለው ጥናት በ2016 አሁን የተጀመረ ነው። ያ ጥናት ይፋ ሲሆን ነው ልናውቅ የምንችለው። ጥቃት አድራሾች በቂ ቅጣት፣ አስተማሪ የሆነ ለሌሎች የሚያስተምር ቅጣት ወይም ውሳኔ አያገኙም የሚሉ ቅሬታዎችም ይሰማሉ። እዚህ ላይ ደግሞ ሚኒስቴር መስሪያ ቤቱ ሲያወግዝ ወይም መግለጫዎችንም ሲሰጥ አንሰማምና ዝምታው ምንድን ነው? ለእያንዳንዱ እየወጣን መግለጫ መስጠቱ እኔ ተገቢነት አለው ብዬ አላምንም። ትልቁ ነገር ሲስተም ዘርግቶ ስርዓት ዘርግቶ ስራዎችን በትክክል መሄድ እንዲችሉ ተጠያቂነት በትክክል እንዲሰፍን ማድረግ ያስፈልጋል ብዬ አምናለሁ። በሶሻል ሚዲያ የምናየውንም ቸል ብለን ያለፍንበት ጊዜ የለም። እሱም አንድ የጥቆማ ፕላትፎርም ስለሆነ ከዛ አግባብ እንደ ሚኒስቴር መስሪያ ቤት ከሚመለከታቸው የህግ አካላት ጋር በመሆን ሰፊ ስራዎችን ሰርተናል። አናውንስ ማድረጉ ላይ ካልሆነ በስተቀር ይህንን እንግዲህ የህጋዊ እርምጃዎች በሚወሰዱ ሰዓት ራሱ አናውንስ የሚያደርግ አካል አለ። ማህበረሰቡን የሚያስቆጡ ወዴት እየሄድን ነው የሚያስብሉ አሰቃቂ የሆኑ ትላልቅ ጥቃቶች ሲደርሱ ስለምናይ እነዛ ጉዳዮች ላይ መግለጫ መስጠት ወይም ማውገዝ አስፈላጊ አይደለም ብላችሁ ነው ወይም የምታምኑት? ቢሰጥ ወይም ይፋ ቢደረግ የሚፈጥረው ተጽዕኖ የለም? በእርግጥ የሶሻል ሚዲያችንን መከታተል ከተቻለ ምናልባትም በህፃናት ላይም በሴቶች ላይም የሚደርሱ ጥቃቶችን የተወሰዱ ጉዳዮችን በፕሬስ ሪሊዝ ባናደርገውም በዛ ኮሚኒኬት እናደርጋለን። ምላሾች እየተሰጡ መሆኑን ከሴቶች ከህፃናትም ብቻ ሳይሆን ከአካል ጉዳተኞችም አንጻር እንግዲህ እንደ ሚኒስቴር መስሪያ ቤት ሰፊ ማንዴትም እንደመኖሩ፣ ነገር ግን እነዛን ብቻ ለቅሞ በሶሻል ሚዲያ ላይ ያለውን ብቻ ለቅሞ ማሳወቅ ሳይሆን እንደ አጠቃላይ እየተሰሩ ያሉ ስራዎች ምን እንደሆኑ፣ ህጋዊ ምላሾች ምን እንደሚመስሉ ማንሳት ተገቢ ነው ብዬ አምናለሁ። ከዚህ አግባብ ህግ የያዘውን ጉዳይ ከሆነ ህግ እስከሚያልቅ ድረስ መጠበቁ ተገቢ ነው ብዬ አስባለሁ። የህግ ውሳኔዎች እስከሚያርፉ ድረስ ሂደቱን መጠበቁም ተገቢ ነው ብዬ አምናለሁ። ከዛ ባሻገር ግን ህጎች ተግባራዊ እንዳይሆኑ የሚያደርጉ ጉዳዮች በጣም ብዙ ናቸው። በመረጃ ማስረጃ ላይ የተመሰረተ ነው። አሁን አቃቤ ህግን ብንመለከት ክስ ሲመሰረት ያሉ ጉዳዮችን ብዙ ጥቃቶች ደግሞ መረጃ ማስረጃ ባላቸው ሁኔታ አይደለም እየተፈጸሙ ያሉት። ከዚህ አንጻር ከፍትህ ሚኒስቴር ጋር በጋራ በመሆን ክትትል እናደርግበታለን። ክትትሉን በምናደርግበት ሰዓት የሚታዩ ጋፖች ካሉ እዛው የእርምት እርምጃዎች እንዲወሰዱ ከማድረግ አንጻር ሰፊ ስራዎችን እስካሁን ሰርተናል። ግን በቂ አይደለም። ህጎች እንዳሉ ተፈጻሚነት እንዳለ ሁሉ ከዛ በላይ እኔ የሰው ስነ ልቦና ላይ፣ አእምሮ ላይ፣ አስተሳሰብ ላይ መስራት ነው ትልቁን ለውጥ ሊያመጣ የሚችል። በሰሜኑ የሀገሪቱ ክፍል በነበረው ጦርነት እንዲሁም በተለያዩ የሀገሪቱ ክፍሎች መፈናቅሎች ነበሩ። በዚህ ደግሞ ህጻናትና ሴቶች ግንባር ቀደም ተጎጂዎች ናቸው። ለእነሱ ምንድን ነው የተደረገው? አንዳንድ አካባቢዎች ላይ ከግጭቶች በመነሳት ብዙ የሚፈናቀሉ ሴቶችና ህጻናት፣ አረጋውያን፣ አካል ጉዳተኞች አሉ። ከዚህ አንጻር ትልቁን ስራ እያደረግን ያለ ነው ሞቢላይዜሽን ነው። የሀብት ማሰባሰብ ስራዎችን መንግስታዊ መንግስታዊ ካልሆኑ ተቋማትም ከማህበረሰቡም ጭምር ሀብት የማሰባሰብ ስራዎችን ኢቨንቶችን ቤዝድ አድርገን ለምሳሌ ዓለም አቀፍ የሴቶችን ቀን ምክንያት በማድረግ ማርች ኤትን ማክበር ብቻ ሳይሆን የተጎዱ ወገኖቻችንን ደገፍ በሚል ሰፊ የሀብት ማሰባሰብ ስራዎች ሰርተናል። በዚህም ውጤታማ የሆኑ ድጋፎችን አድርገናል ብዬ አምናለሁ። መልሶ ከማቋቋም ጋር ሰፊ ጊዜ ይፈልጋል። ቅድም እንዳልኩት ስነ ልቦናን ቀውስ ብንመለከት በጦርነት ጊዜ የሚከሰትን ለማገገም ረጅም ጊዜ የሚፈጅ በመሆኑ ከኢትዮጵያ ሶሾሎጂ፣ ሶሻል ወርክ፣ አንትሮፖሎጂ፣
አሶሲሽን ጋር በጋራ በመሆን ከጤና ሚኒስቴር ጋር በጋራ በመሆን የሰራናቸው ሰፊ ስራዎች አሉና ከሪሃብ ሴንተሮች ጋር እንደገና ጊዜያዊ ተደራሽ ሊሆኑ የሚገቡ የሰብአዊ ድጋፎች አንጻር ስራዎችን ሰርተናል። በዋነኛነት ግን በመጠለያ ላይ የሚገኙትን የአደጋ መከላከል ስጋት ኮሚሽን ከኛ ጋር በጋራ በመሆን እየሰራ ይገኛል ማለት ነው። ስለ ሶሻል ሚዲያ ቅድም አንስተን ነበረ። ምናያቸው ወዴት እየሄድን ነው? ማህበራዊ እሴቶቻችን ወዴት እየሄዱ ናቸው? የሚያስብሉ የኢትዮጵያን ማህበረሰብ ሞራል የማይወክሉ ነገሮች እናያለን እና እንደዚህ አይነት ነገሮች ቆም ብላችሁ ያያችሁበት ወይ ደግሞ ለመከላከል እሴት የተሰራ ነገር አለ? በዋነኛነት የነገ ሀገር ተረካቢ የሆኑ ዜጎች ላይ እነሱ ስነ ልቦና ላይ አእምሮ ላይ መስራት ትልቅ ጠቀሜታ አለው ብዬ አምናለሁ። እንደ ሚኒስቴር መስሪያ ቤትም እየሰራን ያለ ነው ይሄንን ነው። ከአምና ጀምሮ እንግዲህ ለመጀመሪያ ጊዜ የኢትዮጵያ ሕጻናት ፓርላማን በማቋቋም ሕጻናት ለራሳቸው መብት መነጋገር የሚችሉበት ሀገርን የሚጠቅም ስራዎች ላይ ኢንቮልቭድ መሆን የሚችሉበት ከቀበሌ ጀምሮ ነው የፓርላማ ምስረታው እየተካሄደ በአገር አቀፍ ደረጃ እንዲቋቋም የተደረገውና ከዚህ አንጻር በየትምህርት ቤቱ ያሉ ክለባትን የመጠቀም እና ግንዛቤን የመፍጠር በዩኒቨርሲቲዎች ብንሄድ ተመሳሳይ የጀንደር ኦፊሶች እንዲቋቋሙ በማድረግ ኦልሬዲ የተቋቋሙ ነው፣ ፕላትፎርም አላቸው። እነዛ ደግሞ ሴት ተማሪዎች ላይ መስራት እንዲችሉ ሴቶችም በራሳቸው ኮንፊደንስ እንዲኖራቸው ከማድረግ አንጻር እንግዲህ ትውልዱን በማነጽ ስራ ላይ ኮትኩቶ በማሳደግ ስራ ላይ ሰፊ ስራዎች እየሰራ እንገኛለን። በተለይ ደግሞ ከወጣቶች አኳያ 3000 የሚደርሱ የወጣት ስብዕና ማዕከላት አሉ። እነዚህ ማዕከላት አክቲቭ ሆኖ መስራት እንዲችሉ ለታለመለት አላማ የወጣትን ስብዕና ከመገንባት አንጻር አገሩን ወዳድ የሆነ ዜጋ እንዲሆን ከማስቻል አንጻር ሰፊ ስራዎችን እየሰራን እንገኛለን። በቂ ግን አይደለም። ስለዚህ እኛ እንደ መንግስት ከፖሊሲ አኳያ የምናወጣቸው የምንተገብራቸው ጉዳዮች የምንሰራቸው ኢንተርቬንሽኖችን በማህበረሰብ ካልተደገፈ የሚመለከተን አካላት ሁሉ በጋራ መጥተን መስራት ካልቻልን ስብዕናው የተገነባ ትውልድ ጥቃትን የሚጸየፍ ትውልድ ለመፍጠር በጣም ያስቸግራል። የህጻናትን መብት በተመለከተ ኢትዮጵያ የህጻናትን መብት በተለይ ከጥቃት እንዲጠበቁ የሚያስችሉ የተለያዩ የፈረመቻቸው ዓለም አቀፍ ህጎች አሉ። ቅጣት ወይም በስነ ምግባር ማነጽ የሚባለውና አካላዊ ጥቃትን እንዴት ነው ለይተን ማወቅ ያለብን? ህጻን ተኮትኩቶ ታንጾ ማደግ ይኖርበታል። ነገር ግን ይሄ በተለይ የአግሬሲቭ የሆነ በዱላ የመምታት አካል የማጉደል የተለያዩ አይነት ቅጣቶች ተገቢነት የላቸውም። በኢትዮጵያም ህግ ኢትዮጵያን ባጸደቀቻቸው ዓለም አቀፍ ህጎች እነዚህ ተቀባይነት የላቸውም። ከዚህ አንጻር እንደ ሚኒስቴር መስሪያ ቤት ሪፎርም ተደርጎ እንደገና ሪስትራክቸር ተደርጎ በሚዋቀርበት ጊዜ የቤተሰብ ዲፓርትመንት እንዲቋቋም ነው ያደረግ ነው። ምክንያቱም አንድ ወላጅ ልጁን ወደዚህ ዓለም እንዲመጣ ሲያደርግ ሪስፖንሲቢሊቲም ጭምር ነው ያለበት። ከዛ አንጻር ልጅን በእንዴት መልኩ ነው ማሳደግ የሚቻለው? በቁጣ ብቻ ነው ወይ? አንዳንዴም ለትዳር መፍረስም ምክንያት የሚሆንበት አጋጣሚዎች እናያለን። እና ከልጆች ደህንነት እንደዚሁም ጥበቃ ብቻም ሳይሆን አጠቃላይ እንደ ማህበረሰብ ቤተሰብ ቁልፍ ወሳኝ ተቋም ነው። እንደ ማህበረሰብ እንግዲህ ከቤተሰብ የታነጸ ነው እስከ ማህበረሰብ ድረስ የሚደርሰው እና የልጆችን ጥቃት ማስቆም የምንችለው እዛው ቤተሰብ ላይ ነው በሚል የቤተሰብ ዲፓርትመንት ከፍተን የጋይደንስ ኤን ካውንስሊንግ ስራዎች እየሰራ እንገኛለን። ይሄ በሁሉም ክልሎች እየተተገበረ አይደለም፣ ገና አዲስ መዋቅር ነው። ግን አስፍተን ልንሄድበት ይገባል ብለን ያሰብነው አንዱ እሱ ነው።
ሌላው የጥቃት ደርሶ ስናገኝ ደግሞ የህፃናት ችሎት ለብቻው ነው የተቋቋመው። በህፃናት ችሎት ጉዳዮች እንዲታዩ በማድረግ ምክንያቱም ህፃናት የሚገልጹበት አንደበትም ላይኖራቸው ይችላል፣ የደረሰባቸውም ጥቃት መሆኑንም ላይገነዘቡት ይችላሉ። ጥፋተኝነት ወደ ራሳቸው ነው የሚወስዱት፣ ራሳቸው እንዳጠፉ ነው። የስነ ልቦና ጉዳት የምንለውም እሱ ነው እና ከዚህ አንጻር የህፃናት ችሎት ለብቻው የተለየ ሆኖ የህግ ተፈጻሚነቱን በዛው አግባብ መሄድ እንዲችል ከሚመለከታቸው ህግ ተርጓሚም ህግ ፈጻሚም ከሆኑ አካላት ጋር በጋራ በመሆን እየሰራን እንገኛለን። ቤተሰብ ያላቸውን ብቻ ሳይሆን ከቤተሰብ ውጭ የሆኑት ለጉልበት ብዝበዛ የሚዳረጉ በጎዳና ላይ ያሉ ህጻናትን ጨምሮ ነው እና እንደ መንግስት በአዲስ አበባ ከተማ ላይ ነው ሪሀብ ሴንተሮች አሉ። አሁን ተጥለው ያሉ ህጻናት የሚገኙበት ከጎዳና ተነስተው የሚገቡበት እንደ ክበበ ፀሐይ፣ ቀጨኔ፣ መድኃኒዓለም ያሉት አይነት ተቋማት አሉ። እነሱ ሊሰፉ ይገባል። በሌሎች ክልሎችን በተለይ ሶርስ ሆነው ከሚያገለግሉ ክልሎች ያሉትን እዛው ባሉበት ድጋፍና እንክብካቤ እንዲያገኙ ለጥቃት ተጋላጭ እንዳይሆኑ የማድረግ ስራዎችን መስራት ይኖርብናል። በኢትዮጵያ ውስጥ ያለው በተግባር ያለው ከወሊድ ጋር ተያይዞ 4 ወር ነው የወሊድ ፍቃድ የሚሰጠው። አብዛኞቹ መስሪያ ቤቶች ደግሞ የህፃናት ማቆያ በሌለበት ሁኔታ ሁለቱ ነገሮች አይጣረሱም ወይ? እዚህ ላይ ምንድን ነው እየሰራች ያለችው? የህፃናትንም የእናቶችንም ጤና እንክብካቤ እንዲኖራቸው የጤና እንክብካቤ እንዲያገኙ ከማድረግ አንጻር በጣም ሰፊ ስራዎችን ከጤና ሚኒስቴርም ከአጋር አካላትም ጋር በመሆን እንሰራለን። በተለይ የህፃናት የቀን ማቆያዎችን በተመለከተ በፌዴራል ተቋማት በሁሉም ደረጃ በሚባል እንዲቋቋም የማድረግ ስራዎች በሰፊው ተሰርተዋል። ከዛ በተጨማሪ ወይም ከዛ ባሻገር ደግሞ በተለይ በአዲስ አበባ ከተማ ላይ በአዲስ የተጀመረና ሌሎችም ጋር መስፋት ያለበት ብለን የምናምነው የኮሚኒቲ ዴይኬር ስራዎችን ማየት ችለናል እና ይሄ ይበል የሚያሰኝ ነው። በመንግስት ተቋማት ላይ ወይም በግል ተቋማት ላይ የሚሰሩ ሴት ሰራተኞች ብቻ ሳይሆን ከቤት ስራቸው በተጨማሪ ወጥተው መስራት የሚችሉ ሴቶች ካሉ እጃቸውን ነጻ ብናደርግ ብዙ ስራዎችን መስራት ይችላሉ የሚል ትልቅ ሞቶ ወይም ደግሞ ትልቅ መልእክት ያለው ነው። ነገር ግን በሁሉም የሀገራችን ክፍል ይሄ ሙሉ ለሙሉ እየተተገበረ ነው ማለት አንችልም። ለዚህም ምንድን ያደረግ ነው የተጠቃለለ የአካቶ ትግበራ ዝርዝሮችን በማውጣት እያንዳንዱ ተቋም ምን ፈጸመ ከሚለው አንዱ መስፈርት አድርገን የምናየው የዴኬር አገልግሎትን ነው ማለት ነው። በዚህም ተቋማትን የፌዴራል ተቋማትን ምዘና አድርገናል። ምዘና ባደረግንባቸው የተሻለ ውጤት ያመጡ አሉ። ጥሩ ተሞክሮ ሊሆን የሚችል ማለት ነው። እንደገና ደግሞ የጀመሩ አሉ። ምንም እንኳን ተሞክሮ ባይሆንም በራሳቸው አቅም እየሰሩ ያሉ አሉ። ስለዚህ አሁን የአዌርነስ ስራውን በተቋማት መስራትና እንዲፈጽሙ ደግሞ ድጋፍ ማድረግን ነው እየሰራን ያለ ነው። በቀጣይ ግን ሜንስትሪምድ ሆኖ ሁሉም ተቋማት ለሴቶችም የስራ ውጤታማነት ለህፃናቱም በመልካም አእምሮ ጥሩ እድገት እንዲኖራቸው ከማስቻል አንጻር እነዚህን አጠናክረን የምንቀጥል ነው የሚሆነው። ከወሊድ ፈቃድ ጋር ተያይዞ እንግዲህ ብዙ የሚነሱ ኢሹዎች አሉ። ሀገራችን ባላት የኢኮኖሚ አቅም ያለው የኑሮ ሁኔታንም በማየት 4 ወር ድረስ ይፈቅዳል። ከዛ በተጨማሪ እንግዲህ ጡት ማጥባት ካለባቸው በደንብ እኛ ፕሮሞት የምናደርገው የዴኬር አገልግሎቱን፣ ምክንያቱም የእረፍት ጊዜ ይኖራቸዋል። ወደዛ ሄደው ልጆቻቸውን ጡት አጥብተው መመለስ ይችላሉ። የመጨረሻ ጥያቄ፣ ሚኒስቴር መስሪያ ቤቱ በተለይ ከተሰጠው ኃላፊነት ማህበራዊ ኃላፊነት አንጻር
ንቁ የሆነ ማህበረሰብ፣ ጠያቂ ማህበረሰብ፣ የሴቶችን፣ የህፃናትን፣ የአረጋውያንን እንዲሁም የአካል ጉዳተኞችን መብት አውቆ የሚያከብር ጠያቂ ማህበረሰብ ከመፍጠር አኳያ ኃላፊነቱን በአግባቡ እየተወጣ ነው ማለት እንችላለን ወይ? ጅምር ስራዎች አሉ፣ በጣም ጥሩ የሆኑ። ይሄ ማለት አሁን የተጀመረም ብቻ ሳይሆን ከዚህም በፊት የተሰሩ መልካም ስራዎች አሉ። ውጤት ያመጣንባቸው መሻሻሎች ያየንባቸው ተግባራት አሉ። ይሄ ማለት ሁሉ ነገር ጨርሰነዋል ማለት ግን አይደለም። ቀሪ የቤት ስራዎች በጣም ብዙ ይኖሩናል። በአንድ ሚኒስቴር መስሪያ ቤት ብቻ የሚሰራ አይደለም። የሴቶችና ማህበራዊ ጉዳይ ሚኒስቴር ሲቋቋም የማስተባበር ስራውን ይዞት በዋነኛነት የሚሰሩ ህጎችን፣ መሻሻል ያለባቸውን ፖሊሲዎችን በመንደፍ ስርዓት መዘርጋትና የሚመለከታቸው አካላት ሁሉ ደግሞ መጥተው እንዲሳተፉ የማድረግ ስራ ያስፈልጋል። አንደኛ በሰፊው ያልሄድንበት በሚዲያ የሚሰሩ ስራዎችን ሚዲያ በሰፊው ብዙ ማህበረሰቦችን ከመድረስ አንጻር ትልቅ ሚና ስላለው ከዚህ አንጻር የምንሰራቸው ስራዎች ላይ ማሻሻል ማድረግ አለብን ብለን አሁን የጀመርናቸው አሉ። ምክንያቱም ቅድም እንዳልሽ ነው፣ ለምሳሌ እርምጃዎች ሲወሰዱ ከማሳወቅ አንጻር እየተደረጉ ያሉ ስራዎችን ከማህበረሰቡ ጋር ኮሚኒኬት ለማድረግ የእኛን ፕላትፎርም የሶሻል ሚዲያ ፕላትፎርም መጠቀም ብቻ ሳይሆን ሜንስትሪሚንግ ሚዲያውም ላይ ያሉ ስራዎችን አብሮ ተቀናጅቶ መስራት ያስፈልጋል እና ቅንጅታዊ ስራው ጅምሩ ጥሩ ነው፣ ጠንክሮ መሄድ ግን ያስፈልጋል የሚለውን እኛም እንደ ቤት ስራ የምንወስደው። እኔ ጥያቄዎችን ጨርሻለሁ። የሚጨምሩት ወይ ደግሞ የሚያስተላልፉት መልእክት ካለ እድል ስጥ። እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር የተሰጠን ተግባር ኃላፊነት በጣም ሰፊ ነው። የሴቶችን ተሳትፎ፣ ተጠቃሚነት፣ ደህንነት፣ የህፃናትን መብት ደህንነት ከማስጠበቅ አንጻር የወጣቶችን ሁለንተናዊ ተሳትፎ ተጠቃሚነት ማረጋገጥ አንጻር የአካል ጉዳተኞችን እንደዚሁ ተሳትፎ ተጠቃሚነት መብት ከማስፈን አንጻር የአረጋውያን እንደዚሁ አገርን አገልግለው በማምሻ እድሜያቸው ላይ አረጋውያን መጣል የለባቸውም እና እንደ ዜጋም መከበር ያለባቸው ናቸው እና የሚገባቸውን እንክብካቤ እና ድጋፍ እንዲያገኙ ተጋላጭ የሆኑ የህብረተሰብ ክፍሎች በጎዳና ላይ የሚኖሩ ዜጎቻችንን ከማንሳት አንጻር እንደዚሁም ደግሞ የቤተሰብ ጉዳይ ቅድም ያነሳሁት ለሁሉም ነገር ስር መሰረቱ ቤተሰብ ስለሆነ እዛ ላይ መስራት የስደት ተመላሽ የሆኑ ዜጎችን መልሶ ከማቋቋም አንጻር በተለይ የስነ ልቦና ድጋፍ መስጠት ብቻ ሳይሆን ወደ ማህበረሰቡ እንዲቀላቀሉ ፎርማል የሆነ ላይፍ እንዲኖራቸው ከማድረግ አንጻር ሰፊ ስራዎች እንሰራለን። ከዚህ አንጻር ለመንግስት ብቻ የሚተው ጉዳይ አይደለም። እኛ እንዲያውም እንላለን የህዝብ ሚኒስቴር መስሪያ ቤት ነው ሚኒስቴር መስሪያ ቤታችን። ያሉ ክፍተቶች ሊኖሩ ይችላሉ። ያንን ግን በዜግነት ኃላፊነት ደግሞ መጥቶ ሁሉም ኮንትሪቢዩት ቢያደርግ በራችን ክፍት ነው። የተለያዩ ፕላትፎርሞች የዘረጋናቸው አሉ። ለምሳሌ ከዲያስፖራው ጋር የምንሰራው አንድ ዲያስፖራ ለአንድ ቤተሰብ ብለን የፈጠርነው ፕላትፎርም አለ። በተለይ በጦርነቱ ወቅት ፊሜል ሄድድ ወይም ደግሞ በሴቶች ከህጻናት ጋር የቀሩበት ቤተሰብ አለ። ያንን ከመደገፍ አንጻር ሰፊ ስራዎች ያሉበት ነው። እንደ ባህር ነው እንግዲህ። ስለዚህ መንግስት የራሱን በፖሊሲ በስትራቴጂ እየደገፈ የሚሰራቸው ስራዎች እንዳሉ ሆኖ ግን ማህበረሰቡም ደግሞ አብሮ መጥቶ ቢሰራ ትልቅ ለውጥ ማምጣት እንችላለን። የራሳችንን አቅም መጠቀም እንችላለን። የሀገርን የመገንባት ሂደት ለማፋጠን ውጤታማ እንድንሆን ነገ የምንመኛትን የበለጸገች ኢትዮጵያ ማየት እንድንችል የሁላችንም የዜግነት ኃላፊነት አለብንና ይህንን እንወጣ ማለት እፈልጋለሁ። ክብርት ሚኒስትር የኢቲቪ ወቅታዊ እንግዳ ሆኖ ሰፊ ቆይታ ከኛ ጋር ስላደረጉ በተመልካቾቻችን ስም ከልብ እናመሰግናለን። እኔም አመሰግናለሁ።
ወደ ተመልካቾቻችን በዛሬ ቲቪ ወቅታዊ ፕሮግራማችን ከሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ጋር የነበረን ቆይታ ይህንን ይመስላል። ከኔ ጋር በሌላ ፕሮግራም እስክንገናኝ መልካም ጊዜ ይሁንላችሁ።